እንዴት ዋላችሁ? ሰላም ናችሁ? እግዚአብሔር ይመስገን። ዛሬ ለእናንተ መረጃ ይዤላችሁ መጥቻለሁ። ያም ትራንስፖርት ኤንድ ሎጂስቲክስ ሚኒስቴር ስር የሚገኘው አሽከርካሪ ዋና የስራ ሂደት መንጃ ፈቃድን ይመለከታል። በተለይ የትግራይ ወንድሞችን በክልሉ ባለው ነባራዊ ሁኔታ መንጃ ፈቃድ ለማደስ በቦታው ሄዳችሁ ማደስ ስለማትችሉ በጊዜ አይነት ትራንስፖርት ኤንድ ሎጂስቲክስ ሚኒስቴር የሚገኘው አሽከርካሪ እያደሰ መሆኑን ለማሳወቅ ነው። ስለዚህ መንጃ ፈቃዳችሁን ለማሳደስ ሶስት መሰረታዊ ነገር ይዛችሁ መምጣት አለባችሁ። አንደኛ የሕክምና ማስረጃ፣ ያም ማለት የአይን፣ ሁለተኛ የቀበሌ መታወቂያ ወይም ደግሞ ማንነታችሁ የሚገልጽ ፓስፖርትም ሊሆን ይችላል። ሶስተኛ ደግሞ መንጃ ፈቃዳችሁን ይዛችሁ ትመጣላችሁ ማለት ነው። ከዛ በኋላ እዛ ስደርሱ ደግሞ የግዴታ ማስገቢያ ቅጽ አለች። እሷን ፎርም ተሞሉና በጊዜ አይነት